በቱሪስቶች አይን የተሰኘው ፕሮግራማችን ላይ ደርሰናል። ከሌላው ጊዜ በተለየ የቅራሚን ከሳት አዘጋጆችን በአጠቃላይ ይዘን ጉዟችንን ወደ ባህር ዳር ቢዲ አድርገን ነበር። ያው እንግዲህ ወደ ባህር ዳር ብቻም ሳይሆን ከባህር ዳርም ወጣ ብለን ደግሞ የብዙዎቻችን የልብ ትርታ የሆነው የአባይ ግድብ ነው። በሰዓት ላይ የአባይ ግድብ እናቱ ጋር ማለትም የአባይ ምንጭ መነሻ ወደ ሆነችው ወደ ሰከላ አቅንተን ነበረ። ሁሉንም የቅዳሜን ከሰዓት አዘጋጆችን ይዘን ነበር የተጓዝነው። ጥሩ ጉዞ ነበር አይደል? በጣም አሪፍ ነበር። ተመልካቾቻችንም ወደዛ ይሄዱ። ጉዞ ወደ ሰከላ። እንኳን ደህና መጣችሁ። እንኳን ደህና ቆያችሁ። በቃን ናማም ዌልካም። እንኳን ደህና መጣችሁ። እንኳን ደህና ቆየን። ሰያ ሰላም አማና አለና ይመስገን። እንዴት ነው መጣችሁ? አማና ብርዱም እያስቸገረ ነው። አሁን ከአዲስ አበባ 520 ኪሎ ሜትር አካባቢ ነው ያለነው። ወተት አባይ ደርሰናል። ጥሩ ሃይኪንግ ይኖረናል። ጥሩ ነገር አሳያችኋለሁ። ቀስ ብለን መኪና አይተን እንሻገራለን። ቀስ በሉ ኑ። በቃ ሌትስ ጎ። አሁን የምንሄደው የዚህ ወንዝ መነሻ ነው። ምን ያህል ግዝበቱን ተመልከቱት። ከዚህ አድርጎ ወደዛ ነው የሚሄደው። ይሄ ነው እንግዲህ ሄዶ ሄዶ ጣና የሚገባው ማለት ነው። ስለዚህ ዛሬ ወደ ታላቅ ዓላማ ነው፣ ወደ ታላቅ ወደ ሆነ ጉዳያችን ነው የምናመራው፣ ወደ አባይ መነሻ ነው። ዛሬ ሰርፕራይዝ የለኝም፣ ምክንያቱም ሁላችንም የምንጠብቀው ማንም ኢትዮጵያ የሚናፍቀው ነገር ስለሆነ ማለት ነው። እና ምስክራችን ደግሞ ይኸው አፈሩ እንደምታዩት ነው። ውሃችን ብቻ አይደለም፣ ምን ያህል አፈሩን ቦርቦሮ እንደሚሄድ ይሄው ምስክር ነው። ከለሩ በደንብ አድርጎ ይናገራል። እና ይሄን ይመስላል መነሻችን ነው። አሁን ፒኮሎ ነው ያለነው፣ ትንሽዬዋ ከተማ ወይም ወተት አባይ። ሶ ሃይኪንግ ይኖረናል። እዚህ ጋር ስላለን ስለ ድልድዩ ንገረን። ጣሊያን የሰራው ድልድይ ነው ይሄ ድልድይ? ድልድዩን ጣሊያን ነው የሰራው። አዎ፣ በጊዜው ጣሊያን ነበር የሰራው። ያው እንግዲህ ጊዜው ሲደርስ ደግሞ እንደገና እነዚህ ነገሮች ተጨማምረው ተስተካክለዋል። ወንዙ ግልገል አባይ ይባላል። ወተት አባይ የተባለበት መጀመሪያ ስሟ ወተት አባይ ነበረ። የተባለበትን ምክንያት ላላቅም፣ ግን ፒኮሎ ነው የምትባለው። ጣሊያን ፋሽስት በነበረ ሰዓት ትንሽዬ ለማለት ነው ፒኮሎ ማለት እዛ ብለዋታል። እና ይሄ ግልገል አባይ ነው። የስሞቹን ልዩነት እናያቸዋለን። ወይም ካልፍ ናይል ለማለት መሰለኝ። ግልገል አባይ ሳስበው አዎ፣ ትንሹ አባይ ፒኮሎ። በነገራችን ላይ አስመራ ፒኮሎ ጣሊያን ነው የምትባለው። አስመራ አዎ፣ ትንሿ ጣሊያን ትንሿ አስመራ ማለት ነው። አዎ እና እቺንም ፒኮሎ ይሏታል። ለዛ ነው መነሻው ነው የምንሄደው። እንግዲህ እንዴት እንደሚያምር እያያችሁት ነው። በጣም ዛፉም እንደምታዩት ምቾት ምር ያለው ዛፍ ነው። እዚህ አካባቢ ላይ እያየን ያለ ነው። ሳማ እንደዚህ አምሮበት አይቻለም። ሰያ በጣም እየገረመኝ ያለው እሺ፣ ዛፍ አዲስ ነገር አይደለም ለኛ።
ግን ዛፍ ሳሪ ሆኗል እንዴ? ማለት ራዩ ላይ ሳር አለ። የምቾት ምልክት አረንጓዴ ግንድ ማለት ግንዱ ራሱ ሳር አለው ማለት ነው። ልክ ነሽ። እዚህ ያሉት እንዳለ ሀገር ሁኔታ ነው። ግራውንዱ ራሱ አታዩም እንዴት እንደሚያምር? ግራውንዱ ተው የኤምሬት ሜዳ መስሏል። ለታስመጫዎች የተነጠፈ ነው የሚመስለው እኮ በጣም ነው የሚያምረው እኛ ትራቨል ያለመረጋችን ጥይት ነው እንጂ በጣም ብዙ ቦታ እንደዚህ አይነት ነገር አለ እኔ እንደሙያ እንደ ሰራተኛነቴ ማለት ነውና አዊ ዞን ገብተናል ያባይን መነሻል እና ሳያችሁ ዛሬ ወደናል ሁላችሁንም በማግኘቴ ባውነ ደስ ብሎኛል በተለይ ሁለታችሁ ዛሬ ነው ያገኘኋችሁና በጣም ደስ ብሎኛል አሁን ጫካ እንጓዛለን ወን ያስፈልጋል ብርድ ነው ሞቅ ይያለን ክምሮ ነው ያለ ዝግጁ ጓዘው እንጓዘው ሰያ ዛሬ ተሸከመኝ አይ አይ ከኮሮና በፊት ቀርቷል ግንዱ እኮ የምር ገረሙኛል ሰያ ይሄው እንደምታዩት ዳጊ ናንተ አውዚ ነው ምን ሄደው ፎቶ ኮነኛ ማለና እንዴ እቺ ለቅዳሜን ከሰዓት ተመልካቾች ይሄ ነው የሚገባችሁ ይሄ ነው መሰለ አዲያ አበባ ነካው ምንድን ነው አረ ኖርማል ሳማ አረ ሰይ አረፈ ወዲ አረፈ ተቀጥላል ማያቀጥለው ነው አጭሮ ቀሚሶ ማሬ ማሬሳ አባይ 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 ያገር አድባር ያገር ሲሳይ ያገሩ ዘምሮ ያለቅኝት ከርክሮ አባይ ያላሻራ ኖሮ እንጓዝ ወደ መነሻው እንጓዝ እንግታስተናኛለ የተለያየ ቦታ ትሰማላችሁ ድርቅ መጣ ችግር መጣ ኢትዮጵያ ውስጥ የሚባለው እንጂ አሁን ይሄ እንደው ዝም ብላችሁ እንኳን ብትጥሉበት የሚያበቅል መሬት አይደለም ልክ ነው አዎ አረፍ አረፍ በሉ አንተ ግዴታ ኑ ወንድ አታዳጊ ተከታይ ተከታይ አታጣም በቃ አንተ ወደቀለ ዳጊ ውጣ ውጣ ሱለይ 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 እሺ ግማሾቻችን ወደ ጫፍ መውጣት እንችላለን አሎሉሉ አሎሉሉ ባካፋ አሎሉሉ ባካፋ ዳጊዬ ወልካፋ ዳጊ ምን አረገ አስቸጋሪ አንተ ግጥም እስኪ ሞከር በግጥም አንተ ማለት ነው ወይ
እንግዲህ አሁን እዚያ ይሄ አካባቢ ደን ስላሴ ነው የሚባለው አካባቢ ሰው በጣም ተንከባክቦ በማቆየቱ ራሱ ክብር ይገባቸዋል ዋናው አላማችን ግን ዛሬ እዚህ ጃቹ የመጣሁት ሙሉ ኢቤስ ክሩም እዚህ በመምጣቱ ድጋሚ ነግራቸዋለሁ በጣም ደስ ብሎኛል ምክንያቱም የኢትዮጵያን ህዝብ አላማ የሁላችንም ትዝብት ተስፋ እንዲሁም እንደምታዩት በቃ በትልቁ እየተመኘ ነው ያለነው የታላቁ የአባይን ግድብ ነው አይደል እሱ ነው ዋናው አላማችን በአሁን ሰዓት እያስጨነቀንም ያለውና የሱን መነሻ ለማየት ነው እዚህ የመጣነው ሁላችሁም ያላችሁን ሐሳብ ብታካፍሉኝ እኔ በግሌ እጅግ በጣም ደስተኛ ነኝ የእናንተ ሐሳብ የሁላችንም ያንድ ደም የተሳሰረ ነው ኢትዮጵያን ሐሳብ ነው ብዬ ስላሰብኩኝ ነው እባክዎት አቶ ዮናስ አቺ ኦ ከተክሶ ሲጀምር ደስ ይላል ይሄን ክብር ስለሰጠኝ በቅድሚያ በጣም አመሰግናለሁ አዎ እንዳልከው ነው በጣም የአባይ ጉዳይ ሁላችንም ጉዳይ ነው ሁሌ የልብ ትርታ ምን ነው ኮድን አይደለም እና ምናልባት በጣም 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 በርካታ ሰዎች ያላገኙት እድል ነው አሁን ወደ አባይ ምንጭ ወደ አባይ መገኛ ወደ መጀመሪያው ስፍራ ይሄድ ነውና በጣም ተደስተናል ከዛ በላይ ደግሞ የጉዞው ደስታ ብቻ ሳይሆን የዓላማው ደግሞ ደስታ የበለጠ ልብ ይፈነቅላል አሰይት እንይሰጣልና የአባይን ምንጭ ስናየው መገኛውን ስናየው ደግሞ የበለጠ ታላቅ ደስታ ለልባችን እንደሚሰማን እናስባለን እዛ እስክንደርስ ግን ያለው ይሄ የጎጃም ምድር በሙሉ በጣም ግሪን ነው ጎጃም ምንድነው በጤፍ ነው የምናውቀው አይደል የጎጃም ጤፍ ሲባል እንደገና ደግሞ የጎጃም ማር ሲባል እንደው ሙዚቃ የጎጃም ማር ነሽ የጸደይ አበባ ግዜ ማረሳ ሻገር ሲገባ ቢላ ታለ ጎጃም አረ የጎጃም ብዙ ዘፈን አለ ብዙ ዘፈን አለ እና በጣም ኤቨርግሪን ነች በጣም ደስተኞች ነው ሰያይ እናመሰግናለን ትልቅ ሰው ካታይ ነሽ ሰይ አንዳንዴ ማለት ራሳችን አገር ያለን እስከማይመስለን ድረስ ይሆን የተለየ ነገር ለማየት በጣም ብዙ ርቀት እንሄዳለንና እዚሁ አገራችን ውስጥ በጣም ብዙ የሚታይ ታይቶ የማይጠገብ ታይቶ የማያልቅ እና በጣም የሚገርም ነገር አለና መጀመሪያ እንደ ቱሪስት አገር ውስጥ ያለን ሰዎች ባጠቃላይ አገራችንን መለስ ብለን እንዴ እንደዚህ በቃ ታይቶ የማይጠገብ በጣም ብዙ ነገር አለ እንደ ቱሪስት ያው አዊ ዞን ውስጥ ነው ያለነው ቀደምን ቦታውን ስነናገር ነበር ከዛ በላይ ግን ዋናው ቁም ነገራችን ያባይን ስር ልና አይደለ አንድ የዛፍ ስር እንዴት ነው ዛፍ ስሩ ጥልቅ ነው አይደለ ስሩን ነው ምናየውና እኔ እንደውም የገባኝ አንድ ትልቅ ዛፍ የራሳችን ሆኖ በራሳችን መሬት ስሩ የራሳችን መሬት ውስጥ ሆኖ ግን ፍሬውን ሌላ ሰው ሲበላው ብላሐስብ እና ያንን ነው ምናየው የራሳችንን አባይ ስሩን ልናይ ነው ይሄ እንደው በታሪክም እንደው ዝም ብለስ ታስቡ ስለ አባይ እንደዚህ ዓለም የሚጮህለትን የአባይን ጉዳይ የራሳችንን ጉዳይ ስራችንን ልናየው ነው መገኛውና ይሄ በጣም ለኔ ትልቅ እድል ነው ያንን ቦታ ልናይ ነው አሁን ምን ሄደው ስለዚህ ተከፈሉ ከአብርሃምና ከብሩክ ግን ማን ነው ታላቅ እኔ ሽበቱ ምን ትንሽ እንትን ስለምን ነው የድሚያር ግን እኔ ልክ ደማ ግድ ስላባይ ማውራት ትንሽ ማለት እንዳልነው ነው ላለፉት አመታቶች ተወጥረንበት የነበረ ጉዳይ ነው ምንጭ ስትል መነሻው ትንሽ ነው ከዛ በኋላ ደግሞ መጨረሻውን ስናየው ደግሞ አባይ በጣም ትልቅ ነው ስለዚህ ሀገር እንደ ሀገር ስትነሳ ትንሽ ብትሆንም መጨረሻ ላይ ትልቅ መሆን ትችላለች ግን አባይን ትልቅ የሚያደርጉት ከጎን የሚገቡትም የተለያዩ ገባር ወንዞችና ከዛ በተጨማሪ ደግሞ በራሱ የሚሄድበት መንገድ ትልቅ ያደርጓል አባይ አባይ መጨረሻው ደግሞ ትልቅ ሊሆን ኦልሞስት ተቃርቧል ወደ ትልቅነቱ ደረጃ እየደረሰ ነው እኛውን ወደ ልጅነቱ ነው እየሄድን ያለነው ወደ መነሻው ማለት ነው ስለዚህ ለኛ ትልቅ ነገር ነው መነሻው ማለት የሆነ ነገር መነሻውን ስታየው መድረሻውን እናቋለን በቴሌቪዥንም በተለያየ ነገርም አይተናል
አሁን ግን መነሻው ለነ ስለሆነ ያለምንም ድካም በትልቅ የተስፋ በትልቅ አቅም ይሄድን ነው ያለነው በጣም ደስ የሚል ስሜት ነው ያለው ግን አንድ ነገር የሚያስተምረን ምንድነው አንድ ስንሆን ትልቅ መሆን እንደምንችል አባይ ማሳያ ነው አመሰግናለሁ ስለዚህ አመሰግናለሁ ትልቅ ነገር ነው እስካሁን የታባለው ነገር ብዙ የሚጨመር ነገር የለውም ቦታው እኛ ባናወራም ቦታው ራሱን የሚገልጸው አንጓዴነቱ ወበቱ በቃ እኛ መናቃት በውስጣችን ኢትዮጵያ እንድትሆን ምን ፈልጋት ቦታ እዚህ አለች ብዬ ነው ማስበው በቃ ቦታው የምድር ገነት ነው የሚመስለው አረንጓዴነቱ ሰው ህዝቡ ራሱ በጣም ነው ደስ የሚለውና ከዚህ ህዝብ መውጣታችን ራሱ በጣም የሚያስደስት ነገር ነው እነዛ ነገሮች ለማየት ይችላል በዛ ላይ ደግሞ አሁን ኢትዮጵያን አንድ ያረጋታል ብዬ ማስበው ነገር አባይ ነው ይሄ ዳሴ ግድብ ተገድቦ ሲያልቅ ሁላችንም አንድ ምን ሆነንበት የጋራ ነገር ይኖረናልና ያን መነሻ ማየት ደግሞ በጣም መታደል ነው አገር ውስጥ መሆነን ብዙ ጊዜ ፕሮግራሙም ላይ አሁን በቱሪስቶች ሲባል ቱሪስት ሰው የሚመስለው ከውጪ የሚመጣ ሰው ነው እኛ ግን አገራችንን አናቀውም አገራችንን ጠግበን በደንብ ሳናየው ያላትን ታሪክ ሳናቀ ያላትን ውበት ሳናይ ነው ሌላ ቦታ ሁሉ ግዜ ምን አደቀው ግን የውጪ ናፋቂዎች ከምን ነው መጀመሪያ አገራችን ውስጥ ያሉት ነገሮች በደንብ ማየት አለብንና በጣም ያንን ነው ያየሁት ወደ መነሻውም ስንሄድ ደግሞ የበለጠ ውብ ነገር እንደምናገኝ በጣም እርግጠኛ ነኝና ደስ ብሎኛል ዋናው ሰው ቀረ አይ መትሩት ነገር በጣም ደስ የሚል ነገር ነውና እኔ ማለት የምፈልገው ነው ቃል በቃል አላችሁልኝ አባይ ለኛ ቁጭት ነበር ረጅም ጊዜ ቁጭት ነበር ግን በጥሩ ሁኔታ አሁን እየገነባ ነው ሁሉም ኢትዮጵያዊ በዘር በምን ሳይከፋፈል በሃይማኖት ሳይከፋፈል በአንድ ኢትዮጵያዊ ነኝ ብሎ ሁሉም ከአንድ ብር ጀምሮ አባቱ አባይን እየገነባ ነው ያለነው እኛው በእኛው ማለት ነው አባይ ማለት ለኔ ሰው ነው ማለት አንድ ሰው ሲተወልዶ ያድጋል ያገባል ቤተሰብ ያፈራል ልጆች ይወልዳል ይበዛል አሁን ምን እንደው ደግሞ መሰረቱ ጋር ምን እንደው ገና ሲወለድ አባይ ገና ምን እንደነበር እንደናየው ነው ምን እንደውና እሱን በማይሄድ ደስ ይለኛል በቃ እኔ ምን ማለት አችልም አባይ ይውላችሁ ነው እንደጀመረው ደግሞ እንጨርሰዋለን ግድ ይውላችሁ ማሳብ ግን ሲጨመቅ አንድነታችን ኃይል ነው ነው ምክንያቱም እዚህ ጋር ስንነሳ ትንሿን ቤዝን ይዛታለን ከዛ በኋላ እየሰፈ ይመጣል ኢትዮጵያም እንደዛ ነች አንድ ስንሆን ትንሽ ነን እየበዛን ስንመጣ ግን ሃያል ነን ነው በሃያልነታችን ደግሞ አባይን እንገነባለን ማንንም ያስቆመን መደግሞ አለው ማንንም መቼም ቢሆን ያስቆመን አይችሉም እምዬ ኢትዮጵያ ይመርልሽ ሰብሉን አውድማው ጎተራው ይሁንልሽ ሙሉን በቸሩሎ ይደ ጋራሽን ተረርሽ ወዛውን ዝሹሉ የለምዱ ጉዳይ ነው ዳገቱ ላይ አትዛል ጉልበቴ የተራራው ጫፍ ፍቅርና ትርስቴ ቀላል ይሆናል ከናርገኝ ጽናቴ ቀላል ይሆናል አይዞን yes እቺ ተራራ ብቻ ነች አለች ብለ ሌላ ተራራ የለም ሜዳ ብቻ ነው
ቀላል ሆና ዲዩናና ለጉብዝናና ያሆ ጎሃ ያሆ ዮኒ በእናንተ እንኳን አላዝንም። አንተ ግን ለአንተ ስል እኔ ተራራው ላብፈጥር ደስ ይለኛል። ሁሌ እንዳማረረብኝ እንዲህ ነው እንጂ ተከተሉ። ይኸው ጥርስ እየነከሰኝ እዚህ ጋር አፈሩ የለቀቀ ስለሆነ ጥርስ አስነክሱ፣ ችግር የለውም። አይዞሽ ሊደለሽ ከእንዲህ እያላችሁ ሽራ ይኸው በስተመጨረሻ ምርጥ ነው በጣም በስተመጨረሻ አባይ ላይ ደርሰናል። ግን እስካሁን እንዲህ ያለፏችሁ ለዚሁ ነው። እንዳልላችሁ ደግሞ ገና ነው፣ አንድ ይቀረናል። ይቀረናል? አዎ አንድ ይቀረናል። ገባሩ ይሄ አንደኛው አገባሩ። ግን እኛ ወደ ዋናው ነው የምንሄደው። ትንሽ ደቂቃ ከዚህ በኋላ አንድ 10 20 ደቂቃ ነው ወክ የምናረግ። ሰያ ደረስን ያልከው ወይስ ገባር ነው ነው ያልከው? ገባር ገባር። አይዞአችሁ አንድ 20 ደቂቃ ይቀረናል። እሺ በዛ ጋር ነው የምንወጣው። በዛኛው ታክ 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 ይሄው ታክ ታክ ማንዲ ነው ባሽ። እሺ ታክ ታክ አሁን አትዩ አሁን አትዩ ለራሳችሁ አጨብጭቡ፣ ለራሳችሁ አጨብጭቡ። ውይ የዛሬው የተለየ ነው በእውነት። እስካሁን ከሰራሁት ሁሉ ይለያል። ኑ ደረስን እንዳትለኝ ዳጊ። ዘለለው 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 ዳጊ ተዋንተ ልጅ እንዳደግሞ አሁንም እንዳደግሞ በስተመጨረሻ ይኸው የአባይ መነሻ ጊዮናችን ደረስን። አዎ አይዞን። አዎ ቀስ እያላችሁ ቀስ። ብራቮ ሰያ ብራቮ ሰያ ብራቮ ሰያ። ደ ሲደረስ ሲደረስ ማ ጉጉት ነው። ጉጉት ጉጉት። በእውነት ግቡበት፣ ደ ግቡበት። አረ ወይ አሳልፈኝ። ዮኒ እዚህ ጋር አሳልፈኝ። አዎ ወይ በእናትህ አንደኛን ገብተህበታል። ቅድም የአባይ መገኛ ጋር ደረሰ። ጀግኖች ናችሁ፣ ጀግኖች ናችሁ። መጨረሻም ንገርም ነው በጣም በስተመጨረሻም እዚህ ደርሰናል። ይሄ ነው ይሄ ነው
እንግዲህ በስተመጨረሻ ከድካም በኋላ እዚህ ደርሰናል። ከናንተም በላይ እኔ መድለኛ ነኝ። በዚህ ሰዓት እዚህ መምጣቴ እኔ አስደስቶኛል በጣም በጣም። እና ይሄ እንደምታዩት ያው ቤተክርስቲያኑ ጋር ያልቀረብኑ ጸበልተኞች በጣም ብዙ ሰው ስለተሰለፈ ነው። መነሻው ያባይ አባይ አባይ ያገር አድባር ያገር ሲሳይ ያላገሩ ዘምሮ ያለቅኝት ከርክሮ አባይ ያላሻራ ኖሮ። እና ይሄ የምታዩት የአባይ ወንዝ መነሻ ነው። አሁን ያለነው ግሽ አባይ ነው። በሰቀላ ወረዳ ስር ግሽ አባይ ነው ያለነው። ይሄ ወንዝ ይጀምርና ከላይም ከታችም ገባሮች እየተቀላቀሉ ከየትኛውም አቅጣጫ እየተቀላቀለ ቀድም ያሳየዋችኋለን ወተት አባይ ያሳየዋችሁ ልክ እንደዛ ግዙፍ ይሆናል። እና ይሄኛው ወንዝ ነው ከአጠቃላይ ከ60 በላይ ገባሮች አሉት ጣና። ከነዚህ ከ60 በላይ ገባሮች ውስጥ ትልቁን የሚይዘው ይሄ ነው። ለዛ ነው ግሽ አባይ የአባይ መነሻ ነው የሚባለው። አባይ 86%ቱን የኢትዮጵያ ውሃ ማለት ከብሉ ናይል ከምንለው ብለን ከምንጠራው 86%ቱን ነው ኢትዮጵያ የምትወስደው። ያ ማለት አፈሩን አስቡት፣ ውሃውን አስቡት፣ እናቶቻችንን አስቡ፣ በጭስ የሚያድሩት መብራት አጥተው ምግብ የሚሰቃዩ እኛ እንኳን አዲስ አበባ ላይ መብራት ሲጠፋብን እንዴት እንደምንሰቃይ ታውቁታላችሁ። እና ይሄ የህይወታችን የማንነታችን የህልውናችን ጉዳይ ነው። ለዛም ነው እዚህ የመጣ ነው ዛሬ ልናሳየ ወደር ነው ማለት ነው። እና እንደምታዩት ታሪኩ ብዙ ነው። ከዛም ከዚህም ብለን እዚህ ደርሰናል። ግን እባኮትን ወደ እርሶ ነኝ። እርሶ የያዙት ሚስጥር አለ ተብያለሁ። ያችን ሚስጥር ይንገሩ። ታላቅ ሰው እባኮትን። በጣም አመሰግናለሁ ሰያ፣ እንዲሁም ሁላችሁም ካሜራማኖችም ባልደረቦችም በሙሉ በጣም አመሰግናለሁ። ከባህር ዳር ወደዚህ ስንመጣ መንገድ ላይ የጻፍኳት ነች። የስኒን ቋጠሮ ነች። እሷን ጀባላለሁ። አባይ የጠራኝ ለት ትላለች ርዕሷ። አባይ የጠራኝ ለት ባንዲቷ ቅዳሜ ቅዳሜ ቀዳማይ ቅዳሜ ከሰዓት አባይ የጠራኝ ለት ጥያራው ከሰማይ መንጥቆኝ ከሸገር አባይ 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 ያገር አድባር ያገር ሲሳይ ብዬ እንድዘምር ቁጭቴን ቋጭቼ ለኢትዮጵያ ልዘራ የተስፋይቱን ዘር አባይ የጠራኝ ለት ወደ ምንጩ ስፍራ ወደ መገኛው ቤት ጎጃም ተሻግሬ ከደጋጎቹ አገር ከወለላው ምድር ካትንኩኝ ባዮቹ ከጀግኖቹ ተርታ ባህር ዳር ከጣናው ነፍሴ ተረጋግታ ወዲህ ባንዱ ወገን ወዲህ ባንዱ ወገን በንቦጩ መስፋፋት ልቤ ሐሴት አታ ክፉኛ ቆዝማ ክፉኛ ተጎድታ እህ ተጭኗት ለታላቁ ጣና ለጣው ክፍሉ ፈርታ ግና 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 በትናንት ልጆቿ ተስፋዋን አንግታ እያየኋት ዘለኩ ጣናዬን በምናብ ከንቦጯ ተፋታ ባንዲቷ ቅዳሜ ቅዳሜ ቀዳማይ ቅዳሜን ከሰዓት አባይ የጠራኝ ለት ዳንግላን አይቼ አርፌ ኮሶበር ቲሊሊ ገበያው ቆሞ እንደ ወታደር ኢትዮጵያ ሀገሬ መመኪያ ጋሻዬ ለእኔ መመኪያ ነች ለልቤ መኩሪያዬ ብዬ እየዘመርኩኝ ጋራውን ቧጥጬ ወንዙን ተሻግሬ ሜዳውን ሮጬ ከቅዳሜ ከሰዓት ባልደረቦቼ ጋር ከካሜራ ክሩ ሰያይን ጨምሮ ከዲሬክተሬ ጋር እነሆኝ ደረስኩኝ ከአባይ መገኛው ከጊዮን መነሻው ከሰከላው ምድር። እናማ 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 ተስፋዬ ቅርብ ነው፣ ተስፋዬ ነገ ነው፣ ተስፋዬ ጉባ ነው፣ ከነገው ነጋችን፣ ከኢትዮጵያ ልባችን፣ ከህዳሴው ግድብ። አመሰግናለሁ። ጊዮን እንጅባር አይደለን እንዴ? አዎ። ከዛ በፊት ግን እሺ፣ አባይን ከማንም ቀድማ ያወደሰችዋን ጂጂን እናወድሳታለን። ግርማ ሞገስ ያገር ጸጋ ያገር ልብስ ግርማ ሞገስ አባይ
ሁላችንም ረጅም መንገድ መተናል። ደስ የሚል መንገድ አካሄዳችንም ጥሩ ነበር። ዛሬ ሙሉ ክሯችን ነው የመጣው የቅዳሜ ከሰዓትና ከዚህ በፊት በጣም ብዙ በቱሪስታይም ፕሮግራሞችን ሄደናል። ለኛው ለኔ ልዩ ስሜት ፈጥሮብኛል። ለምን ሁላችንም የሚያንገበግበን ጉዳይ ያለውን አባይ ነው። የአባይ መነሻ ጋር መምጣት በራሱ የሚፈጥረው ልዩ ስሜት አለ። እንደዚህ ሲፈስ ስታየው በጣም ደስ የሚል ነው። አሁን እዚህ ሀገር ውስጥ ያሉ ሰዎች አባይን እንደዚህ በትንሹ የሚጠቀሙት ሰዎች ደግሞ በስፋት እኛ ስንጠቀመው ለሀገር የሚያመጣውን ነገር ማሳየት ይችላል እና እኔ በጣም ደስ የሚል ስሜት ነው የፈጠረብኝ። በጣም ነው ደስ ያለኝ። ከሄድኩባቸው ፕሮግራሞች ይሄኛው ለእኔ ልዩ ነው በራስ። ከአዲስ አበባ ድረስ ተነስተን የአባይ መነሻ በማየታችን ሁላችንም እጅግ በጣም ደስ ብሎናል። የሚመለከተውም ሰው ደግሞ በየቤቱ በጣም ደስ እንደሚለው እርግጠኞች ነን። ከዛ በላይ ግን አባይ ማለት ኃይላችን ነው። አብዛኛውን ውሃችን ደግሞ የሚሄደው መነሻው ይሄ ነው። መድረሻውን ደግሞ የሆነ ቀን በሌላ ፕሮግራም እናየዋለን። ግን ይሄ ማለት ኃይላችን ነው። ሁላችንም ደግሞ በዚህ ሰዓት ኃይል ያስፈልገናል። አንድ የሚያደርገንም ደግሞ አባይ ስለሆነ በየአካባቢው ብዙ ደኖች ይመነጠራሉ። እናቶች በብዙ ነገር ሲሰቃዩ እናያለን። ምግብ ለማብሰል ውሃ፣ እያንዳንዱን ነገራችንን ለማድረግ ኃይል ያስፈልገናል። ይሄ ማለት ኤሌክትሪክ ያስፈልገናል። ይሄ ውሃ ነው ኤሌክትሪክ የሚሆነን። እዚህ ላይ ደግሞ ሁላችንም ተሳትፈናል። ያለውም የሌለውም ባለው ነገር ሁሉም የኢትዮጵያ ሕዝብ ተሳትፎበታል እና ይህን ነገር ከግብ ማድረስ አለብን። የእኛ ነው። ይህን ነገር ደግሞ ውስጣችን በደንብ መቀበል አለበት። እንደጀመር ነው አሁንም ደግሞ ሊሞላ እንደተቃረበው እስከ መጨረሻው ድረስ በደንብ ጠንክረን መበርታት አለብን። ይሄ ጉልበት ነው የሚሰጠው። ይህን ውሃ ድምፁን ራሱ ስንሰማው ጉልበት ነው በቃ እየሰጠኛለሁ። በደንብ መስራት አለብን። በደንብ ፍጻሜው ማሳመር አለብን። ጸጊ አባይ የዘመናት ቁጭታችን ነው። አባይን የሚያህል ወንዝ ይዘን ምን እንዳጣን እናውቀዋለን። ኑሯችንን እናውቀዋለን። በተለይ የአባይ መነሻ አካባቢ ያሉ ሰዎች ኑሯችን፣ እናቶቻችን በምን አይነት ድህነት ውስጥ እየኖሩ እንዳሉ እናውቃለን። በአጠቃላይ ኢትዮጵያ አባይን ይዛ እስካሁን ድረስ በቁጭት በችግር ኖረናል። አሁን ግን የህዳሴው ግድብ ይህን ቁጭታችንን የማብቂያው የመጨረሻው ምዕራፍ ነው። እንደጀመር ነው እንጨርሰዋለን። የመጨረሻ ነው። ከአዲስ አበባ ድረስ አባይን ለማየት በመምጣቴ እንደ አንድ ኩር ኢትዮጵያዊ ኩራት ይሰማኛል። ይሄ ታሪኬ ነው፣ ቅርሴ ነው። ጀመር ነው እስካሁን ዝም ብሎ ሲሄድ ሲፈስብን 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 አመታት አልፏል። አሁን ግን እንገድበዋለን። አሁን ከቅድም ሆነ በጣም ደስ አለኝ። አሁን ከቅድም ሆነ በጣም ደስ አለኝ። የአባይን መጀመሪያ አየሁ መሰለኝ። የአባይን መጀመሪያ አየሁ መሰለኝ። ሰብሰብ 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 ያዘለው። የአባይን መነሻ ስላየን በጣም ደስ ብሎ እኛም አይተን ለቅዳሜ ከሰዓት ተመልካቾች ደግሞ በዚህ መልክ ስናቀርብላችሁ በጣም ክብር ይሰማናል። ሰያ እንዲሁም ሙሉ ክሮን በጣም በጣም አመስገን እንወዳለን። እንግዲህ አባይን ይዘን መድረሻችን ነው የሚሆነው፣ ጉባ ነው የሚሆነው። የህዳሴው ግድብ የሁላችንም ልብ ውስጥ ነው ያለው። የዛን ፍሬ ለማየት ያብቃን። ወደ ኢኮኖሚ መበልጸግ ስለምንገባ ያንን ቀን እንናፍቀዋለን። በአንድ መዝሙር በዛ ጋር ደስ ይለኛል። ወንዞች ይገደቡ ይዋሉ ለልማት በከንቱ ፈሰዋል ለብዙ ዓመታት። በመምጣቴ ዛሬ እኔ በጣም እድለኛ ነኝ። በተለይ እናንተን ይዤ ሙሉ ክሩን ይዤ በመምጣቴ ደስ ብሎኛል። ሰሜን ምስራቅ፣ ደቡብ ምዕራብ፣ ሁሉንም ቦታ እንዳረሳለን። ይሄ ግን የሁላችንም የማንነታችን ጉዳይ ነው። ማንም ሰሜንም፣ ደቡብም፣ ምስራቅም ምዕራብም ሁሉም የኛ ወንድምና እህት ነው። ያን ደግሞ ጋፑን እያጠበብን ይሄ የሰፋው ጋፓችንን ቅዳሜን ከሰዓት እያጠበበ ይቀጥላል። ለዛሬው ይብቃል። ቢሆን ጥያቄ የለውም። ባራው እንጂ ባራው እንጂ ባራው ዳጊዬ እንጂ ባራው